የፌዴራል ጠቅላይ አቃቢ ግናቱ ጁዋር መሐመድ ገርባና ሀምዛ ዳንንጨ 4ራት ተጠርጣሪዎች የተካተቱበት መዝገብ ላይ ነው የቀዳሚ ምርመራ ፋይል ያስከፈተው አቃቢ ግዛሬ ለፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ወንጀል ችሎት ተጠርጣሪዎቹ ፈጸሙ በተባሉት ወንጀሎች ላይ ይመሰክሩልኛል ያላቸውን የ15 ምስክሮች ስም ዝርዝር ያካተተ ቤቱት አቅርቧል ከ15 ምስክሮች አምስቱ የምስክሮችና የወንጀል ጠቋሚዎች ጥበቃዎች 699203ን በመጥቀስ ማንነታቸው ሳይገለጽ ከመጋረጃ ጀርባ ሆነው ቃላቸው እንዲሰጡ በማለት በዋጁ የተጠቀሱ የተለያዩ አንቀጾችን በመጥቀስ አመልክቷል ይህን ተከትሎ ተዘርታሪ ጠበቆች አቃቢ ለፍርድ ቤቱ ያቀረባ ቤቶታ ኮፒው ደርሶን መቃወሚያ እንድናቀርብ ይደረግ በማለት አመልክተዋል አቃቢ ተጠርጣሪዎች በከፍተኛ ፍርድ ቤት መደበኛ ችሎት ክስ እንደሚመሰረትባቸው በመወሰኑ ይህ የቀዳሚ ምርመራ ፋይል ማስከፈቱን በመጥቀስ ተጠርጣሪዎችም የሚከሰሱበትን ጭብጥ በማወቅ ህገ መንግስታዊ መብታቸው ሊከበር ይገባል የሚሉንም አንስተዋል የተጠርጣሪ ጠበቆች የምስክሮች ማንነት ሊታወቅ ይገባል የሚሉንም ጠቅሰዋል በህገ መንግስት አንቀጻያ የተከሱ ሰዎች ክስ ከቀረበባቸው ክሱ በቂ በሆነ ዝርዝር እንዲነገራቸውና ክሱን በጽሁፍ የማግኘት መብት አላቸው የሚለውንም አካተዋል በዚህ አንቀጽ ንስ ቁጥር አራት ላይ የቀረበባቸው ማናቸውን ማስረጃ የመመልከት የቀረቡባቸውን ምስክሮች የመጠየቅ መብታቸው ሊጣስ አይገባም በማለት ጠበቆቹ አመልክቷል አቃቢግ በበኩሉ በወንጀል ስነስርት ህጉ ከአንቀጽ 8 እስከ አንቀጽ 93 በሰፍሪቱ ላይ ሀሳቦች በቅድመ ምርመራ ችሎት አቃቢ አቤቶታውን ለፍርድ ቤት እንጂ ለተጠርጣሪዎች እያቅርብ የሚል ጭብጥ አልሰፈርም ብሏል አቤቶታው ለተጠርጣሪዎች የሚቀርበው በመድበኛ ችሎት ክስ ሲመሰረት እንጂ ማስረጃ የማቆየት አለማ ባለው የቀዳሚ ምርመራ ችሎት አቤቶታ ለጠበቆች ይሰጥ የሚል ድንጋጌ የለም ብሏል አቃቢ ህግ ከዚህ አንጻር ህጉ በሚደነግገው መሰረት አቤቶታው በተሟላ ሁኔታ ለፍርድ ቤት መቅረቡንም ገልጿል አቃቢ ህግ የምስክሮችና የወንጀል ተቋሚዎች ጥበቃ አዋጅ 699 ከህገ መንግስት አንቀጽ 20 ጋር እንደማይጋጭ ትርጉም ማግኘቱንም አቃቢ አብራርቷል። በዚህ መሰረት አቃቢ ጋዋጁን በመጥቀስ አምስቱ ምስክሮች ከመጋረጃ ጀርባ ሆነው እንዲመሰክሩ አቤቱታ ማቅረቡንም ለፍርድ ቤቱ አስረድቷል ተጠርጣሪዎች ቀጣይ በመደበኛ ችሎት ስለሚመሰረትባቸው ክስ በጊዜ ቀጠሮ ችሎት እንዲገነዘቡ ማድረጉንም ጠቅሷል ከዚህ ሰፊ ክርክር በኋላ የግራ ቀኙን ሀሳብ ችሎቱ ብይን ሰጥቷል ተጠርጣሪዎች በቀጣይ ህጉ በሚፈቅደው መሰረት በፌዴራል ክፍትኛ ፍርድ ቤት ክስ እንደሚመሰረትባቸው ተረድቻሉ ብሏል ፍርድ ቤቱ በዚህ መሰረት ይህ የቀዳሚ ምርመራ ችሎት ዓላማ ማስረ ጃ ማቆየት እንጂ ተጠርጣሪዎች ላይ የሚያስተላልፈው ቅጣት ባለመኖሩ ብሎም በወንጀል ስነ ስራ የአቃቢ ህግ ቤቶታ ለተጠርጣሪዎች ሊደርስ ይገባል የሚለውን የጠበቆች ቤቶታ አልተቀበልኩም ብሏል በህገ መንግስቱ አንቀጽ 2ያንስ ቁጥር አራት ተከሳሾች የቀረበባቸው ማናቸውን ማስረጃ የሚመልከት ምስክሮችን የሚጠየቅ የሚለውን በመጥቀስ ጠበቆች ያቀረቡት ክርክር በዚህ በቅድም ምርመራ ችሎት የቀረቡ 14ቱ ግለሰቦች ተጠርጣሪዎች እንጂ ተከሳሾች ባለመሆናቸው ፍርድ ቤቱ በዚህ የሚጣስ መብት የለም በማለት ምስክሮቹ በአዋጁ መሰረት ማንነታቸው ሳይታወቅ ሊመሰክሩ ይችላሉ ብሏል ምንም እንኳን የአቃቢ ምስክሮች ከመጋረጃ ጀርባ የምስክሮችን ቃል ቢያሰማም መስቀለኛ ጥያቄ ስለማይከለከል የተጣሰ የተጠርጣሪ መብት የለም ብሏል ችሎቱ በብዩ ኑ ይህን ተከትሎ በተጠቀሰው የቀዳሚ ምርመራ መዝገብ የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የወንጀል ችሎት የሁሉንም የምስክሮችን ቃል ለመቀበል ለናሐሴ አራት 2012 ዓ ተለዋጭ ቀጥሮ ይዟል